ስዩም እንግዲህ እንደምናስታውሰው በኦሮሚያ ክልል በተለይ የአርቲስት አጫሉ ሁንዴሳ ሞት ተከትሎ በተፈጠረ ነውጥና ነውጡን ተከትሎ ደግሞ በጠፋ የሰው ሕይወት እንዲሁም በወደመ ንብረት ተጠርጣሪ ናቸው ያላቸውን መንግስት እንግዲህ እስከ ትናንትናው ድረስ እስከ 5000 የሚደርሱ ሰዎች በቁጥጥር ስር መዋላቸውን ሰምተናል። ምናልባት እንደው የፖለቲካ ፓርቲዎች አባላቶቻችን እንዲሁም አመራሮቻችን ታስረውብናል ብለው ቅሬታ ያቀረቡ ኖሩ ይሆን በኦሮሚያ ክልል? በትክክል በተለይም ደግሞ በኦሮሚያ ክልል ከሚንቀሳቀሱት ትልልቅ ፓርቲዎች የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ እናነጋግረው ነበረ። በተለይም የኦሮሞ ነጻነት ግንባር ኦኔግ አመራሮች ደግሞ የግንባሩ የአባላትና ህዝብ ግንኙነት ኃላፊ ከሆኑት አቶ ይብሳነገው ጋር ቆይታ አድርገ ነበር። በዚህም እንግዲህ እሳቸው ያሉኝ ከአመራሩ ጀምሮ እስከ አባላት ድረስ በታችኛውም ወረዳ ድረስ እየታሰሩብን ነው የሚል ቅሬታን ነው የነገሩኝ። በተለይም ደግሞ በቅርቡ ከአርቲስት ሀጫሉ ሁንዴሳ ጋር ተያይዞ በኦሮሚያ ክልል በተለይ በተለያዩ አካባቢዎች አመፅና ግጭቶች መቀስቀሳቸው ይታወቃል እና ከዚህ ጀርባም እንደ ፓርቲ ምንም አይነት እንቅስቃሴ የለንም፣ እንደውም በተደረገው ድርጊት እጅጉን አዝነናል የሚል ማብራሪያ ነው እሳቸው እየሰጡኝ። ፓርቲያቸውም ከተጎዱት አካላት ሁሉ አጠገብ እንደሚቆምና በተፈጸመው ድርጊትም እጅጉን እንደሚያወግዝም ነው እየነገሩኝና በተለይም አባላቶቻቸው ብቻ ሳይሆን ከአመራርም ደግሞ ያው በሰሞኑ መነገሩም ይታወቃልና ዶክተር ሽጉጥ ገለታ እንዲሁም ደግሞ ሚካኤል ቦረናና ከነሳ አያና የሚባሉ የፓርቲው አመራሮችም እንዲሁም ከቤታቸው ተወስዶ ስለመታሰራቸው ነው እሳቸው በዚህ ያብራሩልን። በዚህም ደግሞ ምንም ለፓርቲው የተሰጠ ማብራሪያ አለመኖሩ ነው የነገሩን። ፌዴራሊስት ኮንግረስ ስናመራ አቶ ጥሩኔ ገምታ የፓርቲው ስራ አስፈጻሚ ኮሚቴ አባል ናቸውና ከእሳቸው ጋር በፋይሌ ስልክ ቆይታ ነበረኝ። ባነሱልኝ ደግሞ በሰጡኝ ማብራሪያም ይሄ በፓርቲው አባላትና አመራሮች ላይ በተለይም ደግሞ እስከ ዞን ባሉት አመራሮችና አስተባባሪዎች ላይ እስራት የተጀመረው በሰሞነኛው ሳይሆን 2-3 ወራትና ከዛም በላይ ያስቆጠረ ነው ቆይቷል ነው ያሉኝና በተለይም ከቅርብ ጊዜ ወዲህ ደግሞ በምዕራብ ወለጋ፣ ቢቄለም ወለጋ፣ ሆሮ ጉድሩና ምስራቅ ወለጋ ዞኖች እንዲሁም በምስራቅ ሐረርጌ፣ ደቡብ ምዕራብ ሸዋ፣ ሰሜን ሸዋ፣ ጅማ ዞኖችና ምዕራብ አርሲ ዞኖች ከፍተኛ የሆነ የአባላት እስራት እየተፈጸመ ስለመሆኑ ነው እሳቸው በዚህ ያብራሩልኝ። በምዕራብ አርሲ ዞን የፓርቲው ጽህፈት ቤትም ጭምር ስለመዘጋቱ ነው ያብራሩልኝም በዚሁ ማለት ነው። ስዩም እንግዲህ እነዚህን የሁለቱን የፖለቲካ ፓርቲ አመራሮች አነጋግረሃልና እንደው በሰሞንኛው መንግስት በቁጥጥር ስር እያዋልኳቸው ነው ካላቸው ሰዎች የፖለቲካ ፓርቲ አባል በመሆናቸው ወይም ደግሞ የፖለቲካ ፓርቲ አመራር በመሆናቸው የታሰሩ ሰዎች በቁጥር የተለዩ ይኖሩ ይሆን? ከዚህ ጋር ተያይዘው ስለ አባላቶቹ ስለመታሰር ጋር ተያይዘው ፓርቲውና መንግስት ወይ ደግሞ ይህንን እርምጃ በአባላቶቹ ላይ ወስዷል የተባለው አካል ያው መንግስት ነው የሚሆነው እና በመሀላቸው እስካሁን ድረስ ቁጭ ብሎ ያለመነጋገራቸውና የታሰሩ ሰዎች ቁጥርም እንዳልተገለጸላቸው ነው እየገለጹልኝ። በተለይም የኦሮሞ ፌዴራሊስት ኮንግረስ የስራ አስፈጻሚ ኮሚቴ አባል ሆኑት አቶ ጥሩኔ ገምታ እንደገለጹልኝ ከሆነ የታሰሩባቸው አባላት ቁጥር እጅጉን ከፍተኛ ነው በቁጥርና ይህንን ደግሞ ይሄን አይደለው ለማለት እና ለመለየትም እድል አላገኘንም የሚል ምላሽ ነው የሰጡኝ። ታሳሪዎችን በተመለከተ ከመንግስት በኩል ያገኘው ምላሽ ምንድን ነው? የኦሮሚያ ፖሊስ ኮሚሽን ካነጋገርኳቸው ደግሞ አቶ ሙስጠፋ ከድር በኦሮሚያ ፖሊስ ኮሚሽን የመደበኛ ፖሊስ ኮሚሽነር ናቸው እና እሳቸው እንዳሉኝም በሀገር አቀፍ የተከሰተውን ውድመት ተከትሎ በቁጥጥር ስር በከፍተኛ ሁኔታ የዋሉ ተጠርጣሪዎች አሉ። እነዚህ ተጠርጣሪዎች ናቸው። እነዚህ ደግሞ የተጠረጠሩት በደረሰው ግጭት በደረሰው የንብረትና የሰው ህይወት ጥፋት እንጂ በፖለቲካ አመለካከታቸው ወይ ደግሞ በፓርቲ አባልነታቸው መስፈርት አይደለም እና የታሰሩት ማንኛውም አካል ደግሞ የየትኛውም ፓርቲ አባልም ቢሆን እንዲሁም ደግሞ በሌላ የኃላፊነት ስፍራም ቢሆን የመንግስት አመራሮችም ጭምር ቢሆኑ ማንኛውም ሰው በህግን በመተላለፍ በየትኛውም ወንጀልም ከተጠረጠሩ በቁጥጥር ስር ይውላሉ። ማንኛውም ከህግ በላይ አይደለም የሚል ምላሽን ነው የሰጡኝ እሳቸው። መልካም። ስዩም ጌቱ ከአዲስ አበባ ላደረስከን መረጃ ከልብ አመሰግናለሁ። እኔም አመሰግናለሁ ታምራት።